እስኪ ያገሬ ልቀምልሽ የኔ መጥም ከተቀመሽ እስኪ ያገሬ ልቀምልሽ የኔ መጥም ከተቀመሽ እንደ ዋለቅኔ ባልሆንልሽ እንኳን እንደ ክት ባሎችሽ ባልሆንልሽ እንኳን ያራሰው መሬት በላቤ እንዳለማ ባጥር እየሾለኩ ልሁንሽ ውሽማ እንጂ በርሽማ እንጂ በርሽማ የላይ የላይማ ላይገጥምሽ ተዘግቶ ላይሆንሽ ተጣብቶ ማንን አስገብቶ ቢሆንም ቢሆንም ላግባሽ ባልልሽም እስኪ አገሬ ልጠምልሽ የኔ መግጠም ከተቀመሽ መች ይቀራል መግጠሜማ ሰባስቤ የቃል ማማ የህዝብ ግጥም የህዝብ ዜማ ግናኔ ደርሼ ቶሎ እስክገጥምልሽ ሀረግ ጠማጥሜ ቤት እስክመታልሽ ቀለበት አጥልቄ የሁሉ እስካደርግሽ ሰምሽ እዚህ ማዶ ወርቅሽ እዚያ ማዶ ህብረት አልሽ ሁሉ ከበዓል ተሰዶ የድስትሽ ክዳኑ ሳይገጥም ተንከርፍፎ በኔ ገጥም ገላሽ ብርድ አትርፎ ወጥሽ እኮ አለቀ ተጨፍፎ ተጨፍፎ ሌላ ደግሞ የሚያሳዝኑ ወታደስ ነው ተደረሰዎች ተቀላችሁ ማለት እኔ ብዙ ጊዜ እንትንበት ያገኛልና ታዲያ ወታደር ስራ ማለት በአብዛኛው አይነት ከሆነ ወይ ከሰርቫይቫል ጋር የተያዘ ነው ማለት ለመኖር ወይ ደግሞ እንደ አንድ ስራ አማራጭ ምናምን ሊሆን ይችላል። ያው ወዶ ይገባል አገሬን ዲፌንድ አደርጋለሁ ብሎም ይገባል። ግን አንዳንዴ ስታስቡት በቃ ማን ነው ወታደር የሚሆነው ብላችሁ ስታስቡት እንትን ነው ማለት በቃ ከላይ ያለን ፓወር እንትን መጠበቂያ አላለ እንደዚህ ነው። ብዙ ጊዜ ስታስቡት ሄዶ የሚሞተው በቃ ያው በብዙ ፕሮፓጋንዳም ይችላል ማለት እዛ ስሜት ውስጥ ሊገባ ይችላል። ያው ደግሞ የሀገር ፍቅርም ስሜት ሊኖር ይችላል። ግን እንደ አጠቃላይ ስታዩት የወታደር ነገር እንትን ይለኛል። ያው ክሪቲካል የምንሆንባቸው ነገሮች እንዳሉ በየቦታው ወታደር ንጹ ነው እያልኩኝ አለ። ግን ይህን ግጥም የጻፍኩት ያው ቅርብ ጊዜ በተጀመረው ጦርነት አንድ ወታደር አፈር ውስጥ ሌላው ሰውነቱ ተቀብሮ እግሩ እንደዚህ ሆኖ ከጎኑ ባንዲራ አለ። እሱን አይቼ አንድ እግሩና ባንዲራ ነው የሚታየው። ባንዲራ ትንሽ ደም እንደዚህ አለ እና በጣም ነው ተቼ ያለኝ እና በሱ ተነስቼ የጻፍኩት ግጥም ነው። ወታደር ነኝ እኔ ወታደር ነኝ እኔ ሟች ላሳዳሪ አንተ ቤት እንድታድር እኔ ከዱሁዬ የምንወራረድ ባገር ፊት በዶሴ አንተ በሺህ ምላስ እኔ ባንድ ነፍሴ ያገር ልጅ ነህ አንተ ቃልህን የምትሰጥ አንዱ ቃል ሲከዳ ባንዱ የምታመጥ ያገር ልጅ ነኝ እኔ ተጓዥ በሳት ረመጥ አንድ ሩሄን ይዤ እሷ ነው የምሰጥ ወታደር ነኝ ላንተ ልጅ ለወላጆቼ ልጅ ለወላጆቼ ድልን የማላያት ድል አድርጌ ሞቼ